ተመልሰን መጠናል ተመልካቾቻችን ውይይታችን እንደቀጠለ ነው እንግዲህ በስፋት ብዙዎቹ ነገሮች እያየን ያለ ነው እንደው ግን ይሄ የክልል ጥያቄ እንግዲህ ከ56 ብሄር ብሄረሰብ በላይ ነው ብሎውኛል እንዲሁ እንደ አጠቃላይ ግን ሰብሰብ ተብሎ 56 ተብሏል የሚል ነገር አለ እና ግን እንደው ሁሉም ከጠየቀ ግን ማለት ነው ይሄ ነገር ይሆናል እንደው እንዴት ነው ይሄኛውስ ነገር የሚታየው እኔ አንደኛ ስድስት በሚባለው ቁጥርም ማለት ማ ሀምሳ ስድስት የሚባል ነገር ኢትዮጵያ ውስጥ አሁን እዛ ካሉት ህዝቦች ጋራ ድፍን ኢትዮጵያ ነው የሚኖረው ምንም አትጠራጠር ስዳማ ውስጥ እኛ ከኤርትራውያን ጋር ከየመኖች ጋር ጭቃያ ቦከን ያደግ ነው እና ሀምሳ ስድስት የሚባለው ነገር እንቶ ለጊዜው እኔ እንደው ህዝቡ ዶሚናንት የሆነ እንትን ያው የስም እና የአይደንቲቲ ጉዳይ ስለሆነ ነው እየተጠራ ያለው በዚያ አንድ ህዝብ ለምሳሌ በአምስትና በስድስት ሚሊዮን የሚቆጠር ህዝብ ለፈደራል ጉዳይ ተጠሪ ካልሆነ እንዴት አርጎ ነው በአገር አቀፍ ደረጃ በሚቀረጸው ፖሊሲ ሊሳተፍ የሚችለው ፖሊሲው የማይመቸው ከሆነ ሊደራደር የሚችለው ራሱን ማደራጀት የሚችለው እንዴት አርጎ ነው እንዴት አርጎ ነው በጣም አስቸጋሪ ነው የሀሰባት ዓመት አስቆጠር ኢህአዲግ ከገባ በኋላ ቅድም የተጠቀሰው ዲሞክራቲክ ዳይናሚዝሙ እኮ በሀሰባት ዓመት እንደው ስላልታደልን እንጂ ደህና ፖሊሲ ቢኖረ ኖረው ስንተ ሪቫይዝ የሚደረጉ ነገሮች እኮ ሊኖሩት ይገባ ነበረ የህዝባችን ብዛት እንኳን በቁጥር በትክክል እንዳናቅ ትክክለኛ ሰንሰስ በማይካሄድበት አገር ውስጥ ያለ ነው ግማሹ ቀንሷል እየተባለ እየተወራ የመድረክ እንትን የተኮነበት መሳቂያ የተኮነበት ሁኔታ ነው ያለው ስለዚህ አሁን አንደኛ ልማቱ የሚካሄድ ከሆነ ህዝብ የሚሳተፍ ከሆነ ለህዝብን ሊያሳትፍ የሚችል በብዛቱ በመልካምድር አሰፋፈሩ ቅድም የተጠቀሰው የማንነት ጥያቄ ሲታገል እና ሲነፈግ የኖረውን ማግኘት ባለበት ለብል እንዲታይ ህገ መንግሥቱ የሰጠውን መብት ኤክሰርሳይዝ እንዲያደርግ ከተፈለገ ተጠሪነተ ለፈደራል መሆን አለበት ካለ ሊሰጠው ይገባል ሌላው በብሔራዊ እንትን ደረጃ ሊኖር የሚገባው ኮንትሪቢሽን ለምሳሌ ስዳማንትን ብንወስድ ቡና በ2009 ይመስለኛል ከ8000 ቶን በላይ ነው ሄደው ይህ ሄቪ የፎሬን ኤክስቸንጀር ነው ያን የሚያህል ቡና የሚያቀርብ ህዝብ በዞን ደረጃ ተከልሎ በአካባቢው እየተፈጠረ እየጨመረ የመጣውን የስርአጥነት ጉዳይ የድህነት ጉዳይ ይህንን ሊያቅፍ የሚገባ የፖሊሲ ጉዳይ አንደኛ ማንሳት የማይችልበት ክልል በማይችልበት መዋቅር ላይ መሆኑ ይህንን አንስቶ ከፌደራል መንግስት ጋር ሊደራደር የሚችልበት አቅም ሳይኖረው ያ እድል ሳይኖረው ተደራድሮ ደግሞ ራሱን አደራጅቶ ሊቀርብ የሚችልበት እድል ሳይኖር እንዴት ነው የሚያጥቀው ሌላው ቅርት ቡናውን ራሱ ላሳድግ በቀጥታ ለገበያው ላቅርብና የተሻለ ያግኝ ተብሎ እንኳን ቢባል በሲዳማ ቡና ለሽያጭ ነው እንጂ በስሙ የሚጠራው የለም አይቀርብም ወላይ ተላይ ያለ ሀብት በተመሳሳይ ሁኔታ ሊቀርብ ይገባል እና ምንድን ነው እያልን ያለ ነው መዋቅሩ በመጀመሪያ ደረጃ በሀገሪቱ የቆየው የክልል መዋቅር መስፈርት የለለውም ቅድም እንደተባለው ዶሚናንት ብሄሮች ተጠርተው ሊሆን ይችላል ወርት ሶስት በእነሱ መሀል የሚኖሩ ሌሎች ህዝቦች አልተጠሩም አንድ አልተጠሩ እንደው ደህና ክልል ምናልባት ረኮግናይዝ አድርጓቸው በቋንቋቸው እንዲያስተምሩ በቋንቋቸው እንዲዳኙ አርጎ ሊሆን ይችላል ምሳሌ መውሰድ እንችላል ስለ ሌሎቹ እንደዛ አይነት ነገር ሊኖር ይችላል ግን አይጠራም አንድ ሱ ነው ሌሎቹ ደግሞ ሽልማት ናቸው ከነጋር ስለምትቀርብ ሀያ ሺህም ብትሆን ክልል ሰጥቻለሁ የተባለበት የኢህአዲግ ኮር አዛዦች የሰጡት ሽልማት ነው አንዳንዶቹ ጋር የህዝብ ብዛት የጂኦግራፊ አሰፋፈር አንዳይነት ስነ ልቦና ምን የሚባሉ የህዝብ ብዛት ቢያንስ ቢያንስ ሁሉም ተቀላቅሎ የማይኖር ኢትዮጵያዊ የለም በየቦታው ይህ ሀገር ውበቱ ሁሉም ተቀላቅሎ መኖሩ ነው ሁሉም ተቀላቅሎ ተጠቅመናል እንጂ አልተጎዳንም በመቀላቀላችን ምንም አንዳች የተጎዳነው ነገር የለም በጣም ነው የተጠቀምነው ያንን የተጠቀምንበትን መንገድ ቢያንስ ቢያንስ በአለም ላይ ያለ የዲሞክራሲ ኮንሰፕት እንኳን ብናነሳ በቁጥር በርከት የሚለው ያስተዳድራል የሚለውን ነገር እንኳን የማሟላ ክልል ዘጠነኛ ሆኖ ነው በህገ መንግስቱ የሰፈረው በዚህ አገር ውስጥ ይሄን እያየ ህዝብ የነስ ማንነት ብሎ በሚጠይቅበት ሰዓት ያለው አማራጭ በምንም ተአምር ማእከላዊ መንግስት የሚታመንበት ሁኔታ ሊኖር አይችልም አልተመቸኝም ነው የሚለው በየጊዜው ሲጠየቅ ልክ ነው ተገቢ ጥያቄዎች አሉ በየቦታ አሁን እናንተ እንደምትነግሩኝ ሞር አሁን ይሄ መድረክ ደቡብ ላይ ያለው ችግር ምንድን ነው ብሎ ሲያስብ ሌላው የኢትዮጵያ ክፍል ኦኬ ይሄ ችግር ነው እንደ የሚል መረዳትንም የሚያገኝበት መድረክ ነው ብዬ ነው በግል የማምነው ና ጥሩ ግንዛቤ እያስጨበጣችሁ እንዳለ አስባለሁ ግን እንደው ይሄ ቅድም ያነሳውት 56 ተብሎ የተጠራው ብሄር ሁሉም ግን ክልል የመሆን ጥያቄ የሚያነሳ ከሆነ በእኛ ሀገር ነባራዊ ሁኔታ ያስኬዳሉ የሚለውን ነገር የተወሰነ ነገር ይንገሩ እኔ አሁን የክልል ኮንሰፕት ነው ከመነሾ ክልል የሚባለው ነገር ነው ከቋንቋው ጀምሮ እያስቸገረ ያለው ክልል መካለልን መለየትን የሚያሳይ ነገር ነው ሪጅን ሲባል አካባቢ ነው ከእንግሊዝኛ ተወስዶ ከሆነ ህጋዊ ደፊኒሽኑን ምናልባት የህግ ባለሙያዎች ልንትልሉት ይችላሉ ህዝቡ የክልል ጥያቄ ካነሳ በበቂ ሁኔታ ህጋዊ ፕሮሲጀሩን የህገ መንግስቱን ፕሮሲጀር ጠብቆ ካነሳ ያንን በህገ መንግስቱ መሰረት መመለስ ያስፈልጋል እሱ ላይ አንድ ነገር የደቡብ ክልል ውስጥ 56 ብሔረሰቦች አሉ አሁን ኮንስቲቱሽናሊ ሪኮግናይዝ የተደረጉ ህገ መንግስቱ እውቅና የሰጣቸው በፌዴሬሽን ምክር ቤት ውክልና ያላቸው ማለቴ ነው ሌሎች ዲማንድ እያደረጉ ያሉ አሉ ነገር ግን ስለዚህ አሁን ስላነሳው 56ቱን ካነሳ ምን ይደረጋል ስለሚለው ማለት ፈልግ ነው መሆን ያለበት 56ቱ የተለያዩ በጣም የተለያዩ ናቸው ማለትም አይደለም እኔ እስከሚገባኝ ድረስ በጣም በቋጓ በባህል የተቀራረቡም አሉ። ልክ ህገ የሚቀራረቡ ሚቹዋሊ ኢንቴሊጅብል የሆነ ያለ አስተርጓሚ መግባባት የሚያስችል ቋንቋ ያላቸው አሉ ተመሳሳይ ካልቸር ያላቸው አሉ እነዚህ ፈቃደኛ ከሆኑ ፈቃደኛ ከሆኑ ደሂደን አጠን አለው በሚለው አይደለም ወይም በጥናት ይመለሳል የሚባለው አይደለም ምክንያቱም ህገ መንግስት አይጠናም ከተሻሻለ በስተቀር እንጂ እሱ ላይ እንደገና ኮስትን የምታደረገው ነገር የለም ሶ እነዚህ ከፈለጉ ፈቃደኛ ከሆኑ በፈቃዳቸው ስለሚል ፈቃደኛ ከሆኑ የተወሰኑት ለራሳቸው በፍላጎታቸው መርጅ ሊያደርጉ ይችላሉ የራሳቸው ጉይ ነው ነገር ግን አሁን በቀረበው ሁኔታ ያ የራሳቸው ኦፖርቹኒቲ ነው ህዝብ የሚወስነው ጉዳይ ነው ለማለት ፈልገ ነው እንደ አሁን ከተነሳ ይቀር ይሄ የጥናት ጉዳይ ቅድም የተባለው ማለት ነው በበርካታ የኢትዮጵያ አካባቢዎች ላይ የማንነት ጥያቄ አለ የድንበር ጥያቄ አለ ክልል የመሆን የይገባኛል ጥያቄዎች በጣም ብዙ ናቸው እና ከቅርብ ጊዜ ወዲህ ደግሞ ምን አይነት ነገር እየተባለን ያለው በጣም ይሄ ነገር እጅግ በጣም በስቶ ስላለ ይሄን ነገር የሚያጠና አንድ ኮሚሽን ሊቋቋም ተብሎ የማንነትና የድንበር ኮሚሽን የሚል ተቋቁሟል የሰላም ሚኒስተር የሚልም ደግሞ ሌላ አንድ ኮሚሽን አለ እና እኚ ተቋማቶች እንዲይነት ሥራዎችን ስራዎችን እየሰሩ ነው ያሉት ይሄኛውን እንዴት አያችሁት እናንተ እኔ እኔ የማንነት ጉዳይ በክልሎች ይሄ ከማንነት ከድንበር ጋር ያሉ ጉዳዮችን የሚፈታ ኦረዲ መንግስቱ ስልጣን የሰጡ አንድ ተቋም እንዳለ ህገ መንግሥት ካመንን ህገ መንግሥቱ ፌዴሬሽን ምክር ቤት ያንን ያደርጋል ይላል ማዋቀር የሚችለውም ምክንያቱም ከህገ መንግሥት ወጣ ማለት አንችልም ኮንስቲቱሽናል ስቴት ነች ኢትዮጵያ በአሁኑ ሰዓት እንደ ይቅርታ አርጉልኝና እንደው የሚያነሱ አንዳንድ ያው ሰዎች ህገ መንግስቱ የጋራ አላግባባንም የሚሉ ሰዎች አሉ አሁን ለምሳሌ በሚገባ አልተወከልንበትም በቃ ኢህአዲግ እንደፈለገው በራሱ መንገድ የቀረጸው ህገ መንግስት ነው ምናኔ ብዙ ጥያቄዎች አሉ የህገ መንግስት ጉዳይም እያደር የሚፈታ ነው መሻሻል ካለበትም ይሻሻል እንዲ እንዲህ አይነት ችግሮች አሉ አይ ቲንክ ይሄኛውም ለምሳሌ የደቡብ ኬዝ የተለየ ሊሆን ይችላል ከዚህኛው አንጻር ማለት ነው በሌላ ቦታ ላይ ለምሳሌ በአማራና በትግራይ መካከል ስንመለከት በኦሮሚያና በሱማሌ መካከል ያለውን ስንመለከት አንዳንድ ጊዜ አለፍ ተብሎ በሽማግሌዎች ሳይቶ በባለሙያዎች ተጠንቶ የሚመለሱ መልሶች አሉ ከሚልም መነሻ ይመስለኛል ይህ ተቋሚ እና። እንደው ነገሩን ሰብሰብ አድርገን ስንመለከተው እኒህ ጥያቄዎች በየቦታው አሉ ግን የጊዜ ገደብ አስቀምጣችኋል እሺ እናንተ በዚህ ጊዜ ቁርጥ ካልተመለሰ ያላችሁት ነገር አለ መልካም ጥያቄ በሚመለከት ህገ መንግስቱ የሚያስቀምጠው ከዞን ምክር ቤት በግንባር ደብዳቤው ለክልል ምክር ቤት ከሰጠ በኋላ የክልል ምክር ቤቱ ርፍዕድን ያመቻቻልላል ሪፈረንደሙ ከተመቻቸ ና በአብላጫ ድምጽ ከተወሰነ ክልል ይሆናል ከዚያ በኋላ ያስረክበል ነው የሚለው በዝርዝር ይሄ አንቀጽ አንቀጽ ቁጥር 3 እስከ የሚቀጥሉ እንትሎች ናቸው እና በአንድ አመት ጊዜ ውስጥ ሪፈረንደም ማካሄድ በህገ መንግስቱ ላይ የተጠቀሰ የክልሉ እና ክልሉ እንዲያመቻቹለት የሚጠይቃቸው የፌደራል ተቋማት ይሆናል ማለት ነው ስለዚህ ይሄ በህገ መንግስቱ የተቀመጠ አንቀጽ ነው ቅድም ላልከው ለነዚያ ተቋማት አሁን ለተቋቋሙት የድንበር ኮሚሽን ሌላም ሌላም ፌደራል መዋቅር ውስጥ ለተነሱት ህገ መንግስቱ እስካልተሻሻለ ድረስ በህገ መንግስት ስር ናቸው ብለን ነው ህገ መንግሥቱ ስር ናቸው ህገ መንግሥቱ ገዢ ነው ስለዚህ እዚያ ላይ የተሻለ ለምሳሌ የሪፈረንድ ደም አካሄድ በዚህ መልኩ ቢካሄድ ይፈጥናል ቢሉ የዚህ ህዝብ ጥያቄ በዚህ በዚህ መልኩ ቢፈታ የህዝቡን ጥያቄ መልሳል ብሎ ተክኒካሊ በሆኑ ጉዳዮች ለምንም ችግር የለብንም እኛ የምንጠብቀው የህገ መንግስቱን ፕሮሲጀር እና እስኬጁ እንደው ተጨማሪ በተነሳው ላይ ሀሳብ ይሰጡኛል አንድ ነገር ግን ልጨምረበት ሞር እናንተውን በጣም ብሔርተኞች እየሆናቸው አይደለም ባለፉት 27 ዓመታት ደግሞ ይሄ የወጣው ብሄርተኝነት ኢትዮጵያን አጎሳቅሎ አለፈ የሚሉ ሰዎች አሉ እና እናንተ ደግሞ አሁን ለምሳሌ የወላይታ ህዝብ መብት ነው መከበር ያለበት የሲዳማ ህዝብ መብት ነው መከበር ያለበት እያላችሁ ቅድም ደግሞ ስታነሱ በውስጡ ያልተጠቀሱ የሚኖሩ ሰዎች ደግሞ አሉ እያላችሁ ነው አሁን እነዚህን ሁለቱን አካባቢዎች ልተውና ወደ ለምሳሌ አማራ ብሔራዊ ክልላዊ መንግስት ኦሮሚያን ተመሳሳይ ብንወስድ የምን ጥያቄ ነው የሚነሳው ሌላኛው ማህበረሰብ አይወከልበትም በዛ ክልል ውስጥ ይሄ ደግሞ ችግር ነው በዜጋ ላይ የተመሰረተ ፖለቲካ ስለሌለን ነው የሚል ነገር ይነሳል እና ምናልባት ይሄ የወላይታ የሲዳማ እያለ መሄዱ የሰውን ዋጋ ሳያወርደውም ወይ ስ አንድ ይሄ ጥሩ ነው እንዲሁም ከዛ ነበር መጀመር ያለብን የነበረብን ምንድን ነው ኢትዮጵያ ውስጥ በአሁኑ ሰዓት ሁለት ኤክስትሪም አይዲዮሎጂስ ይንቀሳቀሳሉ አንደኛው ኢትዮ ናሽናሊዝም ነው ሁለተኛው ኢትኖ ናሽናሊዝም ነው ሁለቱም ኢትኖ ናቸው ኢትኒሲቲ ነው ኢትዮጵያ ማለት ም ኮንሰፕት ነው ኢትዮ አንድ ዜጋ የሚባለው ይሄ ዜጋ የዜጋ ፖለቲካ የዜጋ ፖለቲካ ወደ ዜጋ መብት የሚሉ አካላት ዩ ኢትዮ ናሽናሊስቶች ናቸው ኢትዮ ናሽናሊስቶች ደግሞ ኦልድ ነው ይሄ አፕሮች ኦልድ ነው ዛሬ አይደለም ከደርግ ጊዜ በፊትም ጀምሮ ይሄ አይነት አስተሳሰቡ ነበር አሁን የአደግ ስልጣን ከያዘበት ፌዴራል መንግስት ፌዴራሊዝም ኢትዮጵያ ውስጥ ከተተገበረ በኋላ ካውንተር ፌዴራሊስት የሆኑ አውትልኮችን ሲያሰራጩ በተለያየ አይነት መንገድ ፕሮሞት የሚያደርጉ ሰዎች ሁሉ ይሄንን ፌዴራሊዝም የሚተቹት ከምን አንጻር ነው የዜጋ መብት አልተከበረም ኢትዮጵያ ተለያየች ተበታተነች የሚል አይነት ነው የሚያቀርቡት ነገር ግን ይ ናሽናሊዝም ኔሽን ቤዝድ የሆነ ኢትኒሲቲም ኢትኖ ናሽናሊዝም በዲሞክራሲ ስርዓት ውስጥ ሁለቱም ተቀባይነት አላቸው በኢትዮጵያ ታሪክ እኔ በአጭሩ በአጭሩ ዝም ብዬ ለመምጣት በኢትዮጵያ ታሪክ ውስጥ ስናይ ይሄ ቅድም ያለው ኢትዮ ናሽናሊዝም የሚባለው ነገር አልተሳካሙ ፈይል አድርጓል። ኢትኒኩ ምኮ ግን ፌል አላረገም ያ ፌል ያደረገ በብዙ አገር ነው በኢትዮጵያ ብቻ አይደለም ናሽናሊዝም ስት ር ይሄ ናሽናሊዝም ስቴት ናሽናሊዝም የሚባለው ነገር በኢትዮጵያ ውስጥ ፌል ያደረገበት ምክንያት ለምንድን ነው ብዙ አይነት ምክንያቶች አሉ ሪፕሬዘንቴሽን አልነበረም የተለያዩ ችግሮች ነበሩት ኢትኒክ ኦፕሬሽን ነበር ለተመልካቾቻችን ግልጽ እንዲሆንላቸው እንዲናድርገው በጣም ማለት እንዳይወሳሰብ ብዬ ነው ይሄ ለምሳሌ ኢትዮጵያዊ ብሔርተኝነት የሚባለው ና ኢትኒክ ናሽናሊዝም ደግሞ ይሄ የጎሳ ተኮሩ ማለት ነው እሱኛውን ነገር እንዲህ አርገና ኦልድ ነው ያሉኝን ለምሳሌ ሌላው አለም ላይ የሚጠቀሙበትን ለምሳሌ አንተ እኔ በኔነቴ ከተከበርኩኝ ሰው በመሆን ከተከበርኩ ከኔ ኋላ ሃይማኖቴ ይከበራል ብሔረሰቤ ይከበራል የሚሉትን ሀሳቦች ነው የሚያነሱት በዚህ ዙሪያ ላይ ያሉት አሁን ከዚህ በፊት ተሞክሮ በዚህ ደረጃ ላይ ለምሳሌ አንድ የወላይታ ሰው ሰው በመሆኑ ሲከበር ወላይታነቱ ይከበርለታል የሚይዘው ሃይማኖት ከዚህ በፊት በነበረው ታሪክ እንደዚህ አይነት ነገር ብዙ አይታወቅም እሱኛውን ነገር ግን እና እንተውና አሁን እየተባለ ያለው ለምሳሌ አደጉ ሀገራቶች የሚጠቀሙበት ሰው ሰው በመሆኑ ይከበራል ከዛ በኋላ ያለው ነገር ይላል ከዚህኛው ጋር ያነጻጸረን እስቲ መልካም ያለፈውን ታሪክነተው ፌል ያደረገው ያደረገውን ያደረገው ስለዚህ ኮንሰፕቶች ስለ ሁለቱ መነጋገር እንችላለን ኢንዲቪዥዋል ግለሰብ ነው አሁን ግለሰብ ከተከበረ ሌሎች ነገሮች ሌሎች ነገሮች ይከበራሉ ስለሚለው ቁጣ ተፈጥሮም ቢሆን ግለሰብን ከሌላው ማህበረሰብን አነጠለው ሊነጥሉ አይችልም ከልጅነቱ ከህፃንነቱ ጀምሮ ሳፖርት እየወሰደ እየወሰደ ነው የሚፈጠሩ ከዚያ በኋላ የፋሚሊ አይዴንቲቲውን ያገኛል ሌሎች ማህበራዊ ፍላጎቶች አሉ ለሃይማኖቱ የሚፈልገው ነገር አለ ለማንነቱ የሚፈልጋቸው ነገሮች አሉ ባህሉን የሚያስተምር አካል አለ ከዚያ ማህበረሰብ ውስጥ እስታታስ ያገኛል ስታታስ ማለት በማህበረሰቡ ውስጥ የሚያገኘው ፖዚሽን ማለት ነው ሰው ግለሰብን ከማህበረሰብ ነጥሎ ማየት አይቻልም ለምሳሌ እነዚህ ብረቶች አሉ ብሮንዝ የሚባል ብረት ነሐስ ከሌሎች ውህድ ነው እዚያ ውስጥ እነ አይረን አይረን ጭምር አለ እ ናራል ሳይንስ አይደለውም ግን አይረን የሚባል ብረት አለ ነገር ግን አይረንን አናገኝም የምናየው ብሮንዙን ስለዚህ ግለሰቦች የግለሰቦች ስብስብ ከሆነው ከብዙ ሁሉ የሚበልጦ ማህበረሰብ ነው ማህበረሰብ መብለጡን ደግሞ አውሮፓውያን ዛሬ ተቀብሎ ማልቲካልቸራል ፖሊሲ እያወጡ ነው ወደ ኢትኖ ናሽናሊዝም ኢትዮጵያ ውስጥ ይሄ ኢትኖ ናሽናሊዝም ኢትዮጵያ ውስጥ ያለው በአሁኑ ሰዓት ያለው ህገ መንግስት የግለሰብ መብትንም እንትን አያደርግም ዘርፎር ሰዎቹ ቅድም እንዳልከው በኢንዲቪል ፐርሰናል አይዴንቲቲ አይደንቲቲ ግለሰብ በሚባለው የአንዱ ግለሰብ መብት ሲከበር የማህበረሰቡ አይከበርም ለዚያም ነው ጥቁሮች በአሜሪካ ውስጥ ትግል ያደርጉ የነበሩት አንዱ ግለሰብ አንዱ ግለሰብ አንዱ ግለሰብ አታክ ጥቁር በመሆኑ አሁን መብታቸው ተከብሯል በተባለበትን ችግሮች ይገጥማሉ ሀራስ ይደረጋል ኢንዲቪዥዋል ዘርፎር የኢንዲቪዥዋል መብት መከበር ማለት ሌሎችን ያሟላል ማለት አይቻልም ምክንያቱም ሰዎች በተለያየ ኦርጋናይዜሽን ውስጥ ናቸው በተፈጥሮ እግዚአብሔር ደግሞ ሲፈጥረን ከፋሚሊ ጀምሮ ሰው ኦርጋናይዝድ እየሆነ ሶሻል ችግሮችን የተለያዩ ችግሮችን ለመፍታት ጭምር ነው ኦርጋናይዜሽን የተፈጠሩ ኢትኖ ናሽናሊዝም ኢትዮጵያ ውስጥ ፈይል አድርጓል ስለሚባለው ቅድም ያልናቸው ችግሮች ናቸው ይሄን እየፈጠሩ ያሉት ሁሉ ሪፕሬዘንቴሽን እንዲያገኝ አላደረገም ህገ መንግስቱ የግሩፕ መብታችን ሲከበር ሌሎች የኢንዲቪዋል መብትም ደግሞ ይከበራል ይሄ መረሳት የለበትም እኔ ወላይታ በመሆነ የወላይታ ህዝብ መብት ህገ መንግሥታዊ በሆነ መንገድ ከተከበረ ቢካውዝ አያም ወላይታ መብቴ ይከበራል በሌላ በኩል ኢትዮጵያዊ በመሆነ መብቴ ይከበራል ስለዚህ ኢትኖ ናሽናሊዝም ኢትዮ ናሽናሊዝምን አይገፋም ተመልካቾቻችን ውይይታችን እንደቀጠለ ነው ከሀፍታ ቆይታ በኋላ ተመልሰ እንገናኛለን አመሰግናለሁ እርስ ጋር ልምጣና በተወሰነ መልኩ ከዚህኛው ላይ አንድ እናንሳ ቅድም ያነሳውት ነገር አለ ሞር እናንተ ነው ወደ ጽንፈኛ ብሔርተኝነት አቀይራችሁ ይሄኛው ነገር ምናልባት ጥያቄው ተገቢ ነው ከቁጥር አንጻር ለሀገሪቱ ከምታበረክቱት አስተዋጽኦ አንጻር ቀጥታ ውክልና ማግኘት ኃጢአትም አይደለም ችግርም አይደለም ግን እንዲሁ ይሄ ሀሳብ ይቀመጥና ለሚነሳው ግን እንዲ አሁን የክልል ይገባኛል ጥያቄሽ በየቦታው ለሚነሳው ነገር ግን ስንመለከት ይሄ የግለሰብ መብት መከበሩ ለምሳሌ ሲዳማ ክልል ሆኖ ቢገኝ በሲዳማ ውስጥ በርካታ ሰዎች አሉ ከዚህ በፊት በኢትዮጵያ ትሬንድ ውስጥ ደግሞ ያየናቸው ነገሮች አሉ ለምሳሌ ዴሞክራሲ ኮንሰፕት ላይ ቅድም እኳ እንዲያነሳችሁልኝ ነገር አላል ማጆሪቲ ይመራል የአናሳው ቁጥር ደግሞ መብቱ ይከበርለታል የሚል አለ እና ያም ዲሞክራቲክ እንዳልሆነ ዛሬ ክርክሮች አሉ ማጆሪቴሪያን ዲክታተርፕ ለዲሞክራሲ ጸር እንደሆነ በአሁኑ ሰዓት ተቀባይነት እያገኘ እና ይሄኛው አለ በእኛ ሀገር ሁኔታ የነበረው እንዲ አለም አቀፋዊ ነገሮቹንም ይሄኛውን ነገር እንረዳለን እና ግን ኢትዮጵያ ውስጥ ውክልና አላገኙም በተለይ አንደኛው ክልል ውስጥ ያሉ ለምሳሌ እንበልና አማራ ክልል ወይ ኦሮሚያ ክልል ውስጥ ያለ ኦሮሚያ ክልል ውስጥ ኖሮ የሌላ ብሔር ቢኖር ብዙም ይሁን ምንም ይሁን በፖለቲካ ግን ውክልና አያገኝም አማራ ክልልም እንደዛ ቢሆን ውክልና አያገኝም ሌላው ብሄር ይባላል እና ለዚህ መፍትሄ የሚሆነው ምንድን ነው እስቲ ለይተን ብናየው የዜግነት መብት ተብሎ በኮንሰፕት ደረጃ የሚነሳው ሀሳብና ፅንሰ ሀሳብና ኢትዮጵያ ውስጥ የነበረው ነባራዊ ሁኔታ ኢትዮጵያ ውስጥ የነበረው ነባራዊ ሁኔታ በሁለት አቅጣጫ አንደኛው በኔጌቲቭ ፓርቱ ሌላኛው በፖቲቭ ፓርቱ እነዚህ አሁን እንደ ስጋት ከሚጠቀሱ የብሔር ብሔረሰብ ውክልና የቀሩትን ማይኖሪቲ ሌሎች ህዝቦችን የመዋጥ ዝንባሌ እንዳለ ተደርጎ የተወሰደው ከመነሾው ገዢው ፓርቲ ዲሞክራቲክ ስላልሆነ ነው በተፈጥሮ ነባራዊ ሁኔታ ፖዚቲቭ ምንድን ነው የሚያሳየን ሰው አብሮ እየኖረ ነው እድር ላይ ኢህአዲግ ያደራጃል እንዲ አደራጅም እኮ ግለሰቦች አንድ ላይ ሆነው ከተማ ይሁን ገጠር በእድር ይደራ በእድር ሲደራጅ እኮ አይጠራሩም አንተ የትኛው ብሔረሰብ ነ አንተ በዚህ ነ በዚ ነ አይሉም ዛሬ እድር አሴት አደል አንድ ማህበራዊ እሴት አደለም የእድር ህይወት በእድር ያለን ቦታ ሁሉም የሆነ ነገር ሲመዝ መከተል ያለብን ይመስለዋል ለምሳሌ የዜግነት ይነሳል በሶሻሊዝም ተመሳሳይ ነገር ነው ከልጅ አዋቂ ድረስ ሶሻሊዝም ነው መፍትሄ ሲባል ሁሉም ተሰለፈ ሁሉም ጮኸ መጨረሻ ላይ አንድ የተመቸው ክፍል ስልጣኑን የያዘ ሁሉን ገረፈ አለፍን አሁን መጣ አሁን በሚመጣበት ጊዜ እድሮች አሉ ህዝብ አብሮ እየኖረ ነው ነባራዊ ሁኔታ ያንን ነው የሚነግረን አሁን ለምሳሌ ለክልል ጥያቄ ስዳማ ህዝብ ያቀረበው ጥራት አንዱ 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 ዶክመንቱ የሚያነሳው ያንን ነው ነባራዊ ሁኔታ ህዝቦች አብረው ነው እየኖሩ ያሉት ያንን አብረው የሚኖሩበትን ሁኔታ መዋቅሩ ወደ ፌደራል በሚቀርብበት ሰዓት ደም አደለም የሚለካው ደም አደለም የሚመረመረው ሌሎቹ በዜግነት ደረጃ ሊሻሻል ተጨማሪ መብት ሊካተት ይገባል የሚሉትን ይዘን ከዜግነት ከግለሰብ እስከ ማህበረሰብ ሰው እኮ በተፈጥሮ ማህበራዊ እንስሳ ነው የምንለው እኮ ደፍኒሽን አለ አደለም ከግለሰብ እስከ ማህበረሰብ ሊያካትቱ አንዱ ያነሳው ነገር ሌላውን የማይቃረን ሆኖ ሊስተካከል ሊቀናጅ የሚችልበት ሁኔታ መፈጠር ነው እንጂ ያለበት እኔ የዜግነት መብት እዚ ጋ በወስተርን እንትን ስኩሎች ያየሁትን ነገር በዚህ መልኩ ነው እና ምዕራባዊ እንትን ያደገው አድጎ ከሆነ ኢንተርምስ ኦፍ ማን እንትን ያደገው ስለዚህ ወደኛ እኛ ካልመጣችሁ የቀረው በሙሉ ብልሹ ነው የሚለውን አካሄድ አያስገ ምናልባት ግን ይህን የሚያቀነቅኑ ሰዎች የሚናገሩት እኮ ለምሳሌ መደራጀት የሚለውን ሀሳብ ሲያመጡ አይከለክሉ መደራጀትን መጀመሪያ ላይ ግን ግለሰቡ መብቱ ከተከበረለት በኋላ ለምሳሌ ሲዳማው ሲዳማ ስለሆነ ሳይሆን ሰው ስለሆነ መብቱ ከተከበረለት በኋላ ሲዳማነቱ ማቀንቅድ ይችላል በሲዳማነቱ መደራጀት ይችላል ለምሳሌ እድርም አልነው እቁብም እንደ መብቱ እንደፈለገው በሃይማኖቱም በተለያየ መንገድ ሊደራጅ ይችላል ይሄ ሲሆን መጀመሪያ ሰውየው መብቱ ከተከበረለት በኋላ ነው ለምሳሌ ቀደም የኢፌድሬ ነገ መንግስት ስናነሳ የተነሱ ነገሮች አሉ የቡድን መብት ላይ ነው ተኩረት የሚሰጠው የግለሰብ መብቶች የተዘነጉበት ነው ይባላል ሚወቀስም አንድም ቢሻሻል መሻሻል አለበት የሚባለው ይሄኛው ኮንሰፕት እንደሆነ ይነገራል ብዙ ጊዜ ማለት ይሄኛውን ሀሳብ ለመግለጽ ነው ምን ለማለት ፈልጌ ነው ለምሳሌ ሲዳማ ክልል ቢሆን ሲዳማ ውስጥ የሚኖሩ የተለያዩ ሰዎች ይኖራሉ የሌላ ብሔር ተወላጆች ይኖራሉ እነዚህ ሰዎች ለመኖርማ ቻይናዊ መጥቶ ይኖር የለ ኢትዮጵያ ውስጥ ወሬቨር እኮ ሄዶ መኖር ይችላል አረ ይኖራል የመሳሰሉ ነገሮች አሉ ከዚህ ባለፈ ግን ለምሳሌ ውክልኛ ውክልና ሊያገኝ ይችላል ተወዳድሮ ማሸነፍ ይችላል ህዝብ እስከመረጠው እኚህኛ አይነት ነገሮች የሚፈጠሩበት ፕላትፎርም መፈጠር አለበት የሚልን ኮንሰፕት ነው የሚያነሱት የግድ ዋና ሀሳባችን አይደለም በርግጥ ይሄኛው እንግዲህ ምንድነው አሁን ወደ ሌላ ጣይ ጥያቄ ልድና አጥራ አርጎ ይመልሱልኝ ለምሳሌ አሁን ኢሃዲግ በስልጣን ላይ ኢሃዲግ ቢኖርም ለውጥ አይሉ ነው ስልጣን ላይ ያለው ላለፉት 2ሰባት አመታት ጥያቄዎች ይነሳሉ በተለይ ደሄደን አካባቢ ላይ በተለያየ የመንገድ ይኮላሻል ጥያቄዎቹ ችግር ይደርስባቸው ነበር የሚሉ ፖይንቶችን ቅድም ስታነሱልኝ እና አሁን ደግሞ ይሄ የለውጥ አይል የሚለው የሚባለው ስልጣን ላይ ወጥቷል ተጨባጭ የሆኑ ነገሮች ብዙዎች የተደሰቱበትን አይነት ስራ እየሰራ እንዳለ እና ግን ጠቅላይ ሚኒስትሩ ካስታወሳችሁ ወደ ጉራጌ አካባቢ በሄዱ ጊዜ አንድ ያነሱት ነገር አለ ጠይቁ ጥያቄ እቺኛው ነገር ብቻ አለፉኝ እናንተ እኔም የማስበው ናይሮቢ ሄዳችሁ ነግዳችሁ ምት መንባሳ ደርሳችሁ ምት ህይወት ማመቻቸት ነው በክልል አንታጠር ኢትዮጵያዊነት ይምጣ የሚል ሀሳብ ነው የለውጥ አይሉ ያለውና እዚህ ላይ ምን ሀሳብ አላችሁ አጠር ያለች ነገር እስቲ ጉራጌ ላይ ቴሌቪዥን ላይ ላይ የስዳማ ሽማግሌዎች እየጠየቁት ጥያቄ ነበረ ከዚህ በፊት እኛ ጠይቀን ዘጠሰባት ማለት ነው ጠይቀን መለስ ዜናዊ አልተመቸኝም ብሎ የተወሰኑ ይዞ የከለከለበትን ሁኔታ ሰንስ በማድረግ ሰዓት ሰጠን አትወጣም ነው ያሉት ክልሉን ሰዓት ሰጠን አትወጣም ነው ያሉት ሲሉት እንግዲህ ጠቅላይ ሚኒስትሩን ገዛ ስሏቸው ሌሎቹ ሌላ በዛ አንተን አጃድን የተመለሱትን ነገር አላነሳም ኮር ፖይንቱ የመለሱት ምንድን ነው እኔ ልሰጣችሁም ልነፍጋችሁ አልችልም በህገ መንግስቱ መሰረት የሚታገኙት ነው እኔ ከህገ መንግስቱ በላይ አይደለው ብለው ነው የወጡት ስዳማ ላይ ማለት ነው ስለዚህ የስዳማን ጥያቄ በህገ መሰረት እንደሚያልቅ ተናግረው ነው የወጡት የለት እና የጉራጌን ጉራጌ ላይ የተናገሩትን የጉራጌ ማህበረሰብ የሚመልሰው ይሆናል ኢትዮጵያ ውስጥ ኤሊቱ ነው ሁልጊዜ ችግር እየፈጠረ ያለው መረሳት የለለበት የኢትዮጵያ ህዝብ የተማረ ይግደለኝ ይላል ነገር ግን የተማረ በርግጥም ነገር ግን ሳይሆን በርግጥም እየገደለው ያለው እየተማረው ነው ስለዚህ እኔ አውቅላ። በሚል የሚሰሩ ስራዎች ሁሉ አደገኛ ናቸው አሁንም ተመሳሳይ ነገር እንዳይደገም ነው ፐርሰናል የምፈልገው ጉራጌ ከዚ ላይ ዶክተር አብይ ያሉት ነገር ይህ አሁን አፒሊንግ ነው ደስ የሚያሰኝ በሆነልኝ እኔ ከዚህ ከደቡብ አካባቢ ወጣ ብዬ ድሮ እንደሚሰራ ሳምዌር ራቅ ብዬ ሄጀም ሰርቼ እንዲሁ አዲስ ነገር ሲሆን አዲስ ነገር ላይ ደስ ይለዋል ሰው ያ ይሁንልን ያ ማለት ግን ክልል ሲሆን ያደስታ ይጠፋል ማለት አይደለም አሁን እንግዲህ አሁን ይሄ የክልል ጥያቄ በሚመጣበት ጊዜ ሀዋሳ ትነሳለች ብዙ ጊዜ እና የሀዋሳ እጣፈንታ ፈንታ እንዴት ነው መሆን ያለባት ሀዋሳ ላይ የፌዴራል ኢንቨስትመንቶች አሉ እንደ ኢንዱስትሪ ፓርክ የመሳሰሉ ነገሮች አሉ ከተለያየ ብሄር መጦ ኢንቨስት ያደረጉ ሰዎች አሉ በቋሚነት ሀዋሳ ያለችበት ሎኬሽኑ ደግሞ የሚያሳየው የሆነ ነገር አለ ምድሮው እጣ እንዴት ነው መሆን ያለበት ሲያጠራጠራ አድርገን እናንሳትችን ነገር አዋሳን በተመለከተ የተለያዩ ፖለቲከኞች ወደዚህ ወደዚያ እየሳቡ ብሔረሰቦችን እያጋጩባት ያሉት ከተማ ነች አዋሳ የአዋሳ ህዝብ ቅድም እንዳልከው ከተለያየ ቦታ የመጣ ነው ከትግራይ የመጣ ከአዲስ አበባ ሰፈር ይባላል ውቅሮ ሰፈር ይባላል ሀረር ሰፈር ይባላል አረብ ሰፈር ይባላል ጉድ ነው እጅግ መልቲካልቸራል የሆነ ከተማ ነው ፖለቲከኞች ከሲዳማ ከወላይታ ከተለያዩ ቦታዎች ማኒፕሌት አድርጎ ህዝቡን ወደ ግጭት እየፈጠሩ ነው ኮስትኑ የክልል ይሁን ምናምን ይሁን የፌዴራል ከተማ ይሁን ሳይሆን እዛ ውስጥ የሚፈጠረው ችግር ኮኖ ይሄን ችግር ጥያቄ ያስነሳ ያለው መሆን ያለበት መልካም አስተዳደር እዛ ከተማ ተከብሮ ኦኬ እዛ ከተማ ውስጥ ሁሉን የሚያሳትፍ አይነት አስተሳሰብ ያላቸው ሰዎች ቢመጡ ብሔረሰባቸው ባይታይ ማልቲካልቸራል እንደሆነች ሁሉ ማልቲካልቸራል ሶሉሽን ከተሰጠ አዋሳ የትም የምትሄድ ከተማ አይደለችም በሰላም ይኖራሉ ብዬ አምናለሁ እኔ እንደዛ ነው ስቴተስ ነው እየተጠየቀ ያለው ስቴተሱ የክልሉ ከተማ ሆነው ነው የሚቀጥለው የሚለው ነገር አለ ግን ትልቁ ጥያቄ አሁንም ወደ ቅድብ ነው የዜጎች መብት እኮ መከበር አለበትም ላይ የትም ቦታ ገጠር የሚሆን ከተማ የትም ቦታ የሚኖረው ህዝብ መብት ይከበራል በሚለው ህግ በሚገዛን ነው የሚገዛው ሌላ ነገር የለ ስታተስ የትኛው ባለበት ክልል ከተማው ለኢንስትሩመንት ነው ለካፒታልነት ያገለግላል ያኔ ለክልል ስምንት ነበረ ቀደም ሲል ለስዳሙ አስተዳደር አካባቢ ነበረ ቀጥሎ በአቅጣጫ ሲያደራጁ የዛ ሆኗል ቀጥሎ ስዳማ ሲደራጀ ስዳማ ይሆናል ህዝቡን የህዝቡን ህይወት ግን የሚነካ ቅንጣት ያክል ነገር ሊኖር አይገባም በህግ መከበር አለበት አመሰግናለሁ እንዳጠቃላይ ግን ማለት ነው መፍትሄ የምትሉትን እስኪ ንገሩኝ አሁን እየተፈጠሩ ላሉ ለምሳሌ ሀዋሳ አካባቢ ላይ ግጭቶችን ስጋት አለ የሆነ ፖቴንሻል ግጭት እንዳለ ሰዎች ይናገራሉ እና ለዚህ መፍትሄ ነው የምትሉትን ነገር ማለት ነው ሆን ተብሎ የሚፈጠር ነው ይህ ግጭት ለምን ሌላ ጊዜ አልተጋጨም ይህ ህዝብ ይህ እኮ ነው የሚገርመው ቅድም እንዳልነው ሁሉም አለ የትን ቦታ ወላይታም ይሁን ስዳማም ይሁን ሁሉም ኢትዮጵያዊ አለ ምንም ተጋይቶ አቅም አሁን ቅድም ጠቀስከው የለውጡ ሀይል ከሚባለው የፌደራል መንግስት አመጣጥ ጋራ እዛ ላይ ከመጣው ለውጥ ጋራ አብረው ሊሄዱ እንደ ወትሮ ዘር ቆጥረው ጎሳ ቆጥረው የራሳቸውን ሰው በኔትወርክ ሊያመጡ ሊያሾሙ በሞባይል ሲያሾሙ የከረሙ አሁን ግን እንደማይሳካላቸው እነሱ ብቻ ሳይሆኑ እነሱን የሚሾሙና የሚደግፉ ጌቶቻቸው ጋር ሊደርሱ የማይችሉ የተገነጠሉ አሉ እነዚያ የትም ቦታ እንደሚያተራምሱ የሐዋሳ የተለየ ነገር አይደለም ሌላ ቦታ እንደሚያተራምሱ ሀዋሳንም ሊያተራምሱ ይፈልጋሉ ለምን ሰላም የነበረበት ሰፈር ከተማ ነበረ ሁሉም ተግባብቶ በእድር በምን የሚኖርበት ከተማ ነው የነበረው ያንን እያንዳንዱ ዛሬ በየነጋዴውም ነግዶ በሰላም የሚኖርበት ጉላጅ ልጁን በሰላም አስተምሮ የሚመልስበት ሁሉም እንቅስቃሴ በሰላም የሚመጣበትን በፌስቡክ በምን በተለያየ እንትን ወሬ ነው እየተወናበደ ሰው እነዚያን እያዳመጠ ሊሆን የሚገባው ምንድን ነው ህዝቡ በወሬ ማመን የለበትም በምናፈሰው ወሬ ማመን የለበትም ትክክለኛ መረጃ ማግኘት መቻል አለበት ህይወቱን በአገባቡ ለመምራት ህግ አለ በህግ የተቋቋሙ ተቋማዎች አሉ እነዚያ ተቋማት ለማይመልሱ ከሆነ ተቃውሞቱን መጠየቅ ነው ያለበት እንጂ በየቀኑ በየእለቱ ወይም በየወሩ ሌላ ቦታ በምነፍሰው ንፋስ መረበሽ የለበትም በሰላም መኖር ይችላል መብቱን ነው ማስከበር ያለበት አዋሳ በአሁኑ ሰዓት የክልል ከተማ ነች ወደፊት ሲዳማ ክልል በሚሆንበት ሰት የራሷ እጣ ምን ለሆን እንደሚገባው የክልል ኢንትረስት አለ የፌዴራል ኢንትረስት አለ ብሄር ብሄረሰቦች ኢንትረስት አለ እሱ በኋላ ይፈታል አሁን ባለው ሁኔታ አሁን ባለው ሁኔታ ሰላሙ እንዲቀጥል የወላይታና የሲዳማ ሸማግሌዎች እርቅ ፈጥሯል። በዚያ እርቅ ላይ ሌሎች ሚዲያዎችም ጭምር ስለ ሌላ አካባቢ እንደሚነሳ ሁሉ ያ እርቅ ፕሮሲጀሩ ምን እንደሆነ ጠቀሜታው ምን እንደሆነ ሚዲያዎቹ ሊሰሩ ይገባል ሌሎች ባለድርሻ አካላትም ይህንን ይሄ እርቅ እንዲጸና ማድረግ አለባቸው ሁለተኛ የሲዳማ አመራር በተለይ አዋሳ ከተማ አመራሮች ህጋዊ ህግን በማስከበር ህግን በማስከበር በአሁኑ ሰዓት ያለውን ችግር ለመፍታት አንዳንድ ጊዜ የሚነሱ ከነሱ አንድ የምንሰማቸው መልካም ያልሆኑ ነገሮችን ትቶ አሳታፊ የሆነ ለሁሉም የሚጠቅም አይነት ሁሉንም የሚያካትት መታደል ኮን አዋሳ ላይ ብዙ ብሔረሰቦች ሄዶ ሲዳማ ምድር ላይ መኖሯቸው ለሲዳማ መታደል ነው ወጣቶችን ቅርብ ጊዜ የወላይታ ተወላጅ የሆኑ ወጣቶች አዋሳ ላይ የወላይታ አመራር መቶ እርቅ ለመፍጠር ወጣቶች ብቻ የአዋሳ ወጣቶችን ለብቻ አነጋግሯል ሲዳማም እንደዚሁ አነጋግሯል እጀቶ የሚባል የለጋ የሚባል ሰው የላጋና እጀቱ ደግሞ ወደ አንድ ለማምጣት እኔም አዜ ሞዴሬተር እዛ ቦታ ተገኝቼ ነበር ስለዚህ ሁለቱ ደግሞ እንዲታረቁ እናረጋለን ጥረት እናረጋል ወንድም ይደግፋል ጥረት ይደግፋል ከዚያ በኋላ አዋሳ ሌሊት ብስክሌት እየነዱ እንደ ድሮ የሚሄዱባት ከተማ ትሆናለች አሁን ስጋት አለ አመሰግናለሁ አቶ አሰፋ ወዳጆ በዲላ ዩኒቨርሲቲ የሶሻል አንትሮፖሎጂ መምህር ና የወላይታ ተወላጅ በጣም አርጌ ነው ማመሰግነው ሶን ስጋ ብዙት ከዲላ ዩኒቨርሲቲ ነው በቀጥታ የመጡትና ና ረጅም ኪሎ ሜትር አቋርጦ የመጡት እዚህ ድረስ አክብረውን ስለመጡ እጅግ አርጌ አመሰግናለሁ እንዲሁም ደግሞ አቶ ደሳለኝ ጋርሳሞ የሲዳማ አርነት ንቅናቄ ምክትል ሊቀመንበር እዚህ መጥቶ እንዲ አይነት ውይይት ለማድረግ ፈቃደኛ ስለሆኑ ከልብ አመሰግናለሁ ተመልካቾቻችን ለዛሬ ያዝነው ውይይት የተከታተላችሁትን ይመስል ነበር ደቡብ አካባቢ ስላለው እንግዲህ እንቅስቃሴ የተወሰነ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ ሳምንት ደግሞ በተለየ ርዕስ እንገናኛለን እስከዛው መልካም ጊዜ ይሆንላችሁ ይህ ሰፊው ምህዳር ነው